ሰላም በዚህ ቪዲዮ የምናየው cutetoastን እንዴት መጠቀም እንደምንችል ነው። አፕሊኬሽናችሁ ጋር ኖርማል ቶስት ከምትጠቀሙ ይልቅ cutetoastን ብትጠቀሙ በጣም አሪፍ ነው። ወደ 13 አካባቢ ስታይሎች ነው ያዘች። ከስተም አይከን መጠቀም ትችላላችሁ። በጣም ቆንጆ ናት። መጀመሪያው በተን ጋር ኢቨንት ኦን ክሊክ ጋር እንሂድ። እሺ ብሎካችን ጋር እንግባ። cutetoast ሁለት አይነት ስታይል ነው ያላት፣ ዲፋልት አይከን እና ከስተም አይከን ማለት ነው። እሺ ዲፋልት አይከኑን ወሰደው፣ አክቲቪቲ እንምረጥለት፣ ሜን አክቲቪቲን በለው። ስታይል ትንሽ ዝቅ ስትሉ ስታይሎች ሊስት ተደርጓል። ከዚህ አንደኛውን ወሰደው፣ ያው ለማየት ያክል ስለሆነ። ሌንግስ ደግሞ ያው ሾርት እና ሎንግ ነው። ሎንግ እናድርገው እስኪ። ሜሴጅ እዚህ ጋር ትጽፋላችሁ ማለት ነው። ሴቭድ ሜሴጅ ምን ማለት ነው? ሴቭድ ሜሴጅ። እሺ እንውጣ። ሁለተኛው በተን ጋር እንግባና በተመሳሳይ ወደ ሊስትነራችን እንሂድ። ኦን ክሊክ ጋር እሺ እዚህ ጋር ከስተም አይከኑን እንየው። እሱን እናስገባና ኮንቴክስት አክቲቪቲያችንን መርጥለታለን። ስታይል እዚህ ጋር ዋርኒንግ አድርጌዋለሁ። ሌንግስ ሎንግ ይሁን ሊታይ ማለት ነው። እሺ ሜሴጅ እዚህ ጋር እንጻፍ እስኪ። ከስተም ኢሜጅ ሴቭ አይከን ከዚህ ጋር መምረጥ እንችላለን፣ ኢምፖርት ካደረግነው ኢሜጅ ማለት ነው። እኔ ኢምፖርት ስላላደረኩኝ ዲፎልቱን አድርጌዋለሁ። እዚህ ጋር አይ ኒድ ዲስ cutetoast ቨርዥን 1.2 ላይብረሪ ይፈልጋለሁ እያለኝ ነው። ምንድነው የምናደርገው? 3 ነጠብጣብ ነካና ኒሽ ስክሮል አድርገን ሎካል ላይብረሪ cutetoast ቨርዥን 1.2 እንፈልገዋለን። ግንተኗል ማርክ እናደርግና እንወጣለን። አፕ ኮምባት ዲዛይን ደግሞ ኦን ማድረግ መርሳት የለብንም። እሺ ራን አድርገን ይሄው አፕሊኬሽናችን ኦፕን እንበለው እስኪ። እሺ የመጀመሪያውን በተን እስኪ እንንካ። እዩት፣ ማያምርም? ይኖት ያምራል። ቶስቱ ቆንጆ ነው። ሁለተኛውን ከስተም ኢሜጅን እንየው። እንደምታዩት ከስተም ኢሜጅን ተቀብሎልናል ማለት ነው።